ሰጥ ይባላል በደራ ወረዳ የሁለቱ ገዳሜ ቀበሌ የሰብል ልማት ባለሙያ ነኝ። ፈርሚ ኮምፖስት ያው እንደ ደራ ወረዳ አዲስ ቴክኖሎጂ ስለሆነ ሁሉም አርሶ አደር ያው ፈርሚ ኮምፖስት ለማዘጋጀት ውስንነት ስላለበት በዛሬው ዕለት ከአርሶ አደር ተላለም አሳሌ እና ያለን ጀመሪያ እስከ መጨረሻ በከታተሉ ረኔ ጋሚው ታሮተለት ረኔ ሱሪው ባጥቶለት ረኔ ሰላም አራን ያው ትናንትና በተነጋገርነው መሰረት የፈርሚ ኮምፖስት አዘጋጃጀት ያው ባንተ ማሳሌ ልናዘጋጅ ነው። አንተም ያው ሰዓትክንና ቀጠሮህን በማክበር ያታቁስ ቅርበህ ጋጆችና ሌሎች ጓደኞች ጋር እየሰራን ያገኘው በቃ በጣም ጥሩ። ኮምፖስት ለማዘጋጀት የሚያስፈልጉ ቅድመ ዝግጅቶች አሉ። እሱም መጀመሪያ ላይ ቦታውን መምረጥ ነው። ቦታ መምረጥ ስንባል አንደኛ ምስጥ ያለበት ቦታ መሆን የለበትም። ወፍም የሚነሳበት ቦታ መሆን የለበትም። ሶስተኛ ደግሞ እንትራን የሚፈላበት ከሆነ እሱም አያስፈልግም። አይጥ ያለበትም ቦታ መሆን የለበትም። ምክንያቱም ያው ትሉን ስለሚበላብና ለበርሚ ኮምፖስት መዘጋጀት አያስፈልግም። ሌላው ቁሳቁሳችን የልማት መሳሪያና ያው ቁሳቁስና ሊሰራ የሚችል የሰው ኃይል አለ። እሱንም ያው እንያቸው ቀጥታ ወደ ልማት መሳሪያው። በርሚ ኮምፖስት ለማዘጋጀት የሚያስፈልጉ የልማት መሳሪያዎች ይሄ ጉጣ ነው። ጉጣ ያው ጉድጓዱን ለመቆፈር የሚያገለግለን ይሄ የልማት መሳሪያ ነው። ይሄ ደግሞ አካፋ ነው። አፈሩን ለማውጣት የሚረዳን የልማት መሳሪያ ነው። ይሄ ደግሞ እንጨቶችን ለመቆራረጥ የሚያስፈልገን ጥረቤ ይባላል። ይሄ ደግሞ ያው አልጋውን ስንሰራ ወይም ደግሞ መደቡን ስንሰራ ሚስማር ያስፈልገናል። ሚስማሩን ለመምቻ የሚያስፈልገን የልማት መሳሪያ ነው። ያው ሚስማሩ ይሄው የበርሚ ኮምፖስትን መደቡን ለመስራት ሜትር ያስፈልገናል። ሜትሩ ይሄው ነው። ሁለተኛ ደግሞ ያው የበርሚ ኮምፖስት ቁሳቁስን ለማዘጋጀት የሚያስፈልገን ማዳበሪያ አለ። ይሄው እዚህ ላይ ይሄ ማዳበሪያ ነው። ይሄ ደግሞ በአካባቢው መጠሪያ ስም ቅርጫት ይባላል። ይሄም እንደዚሁ የፍግ የምናመጣበት የልማት መሳሪያ ነው። ያው በርሚ ኮምፖስትን ለማዘጋጀት ውሃ ያስፈልገናል። ውሃው ለማርከፍከፍ ደግሞ ይሄ ጀሪካችን ያስፈልገናል። ከዛ በርሚ ኮምፖስት ለማዘጋጀት አሁንም የልማት መሳሪያ ከታች የምናነጥፈው ፕላስቲክ ነው። ሁለተኛ ደግሞ ያው በርሚ ኮምፖስት ለማዘጋጀት ከሌ ጥላ ያስፈልገናል። ይሄ ደግሞ ፍጉን ወይም ደግሞ አፈሩን ለማምጣት የሚያስፈልገን የልማት መሳሪያዎችን ጨርሰናል። አሁን ቀጥታ የምንሄደው ወደ ቁሳቁስ ነው። ቁሳቁስ አሁን ይሄ ገለባ ነው። ገለባ ይሄ ነው። ገለባ ያስፈልገናል። ጥሎ ደግሞ ያው በጣም እርጥበቱ ያለቀቀ ወይም ደግሞ በጣም እርጥበቱ ያልበዛበት የከብት ፍግና ያለን ያስፈልጋነኝ። ሌላኛው የጫካ አፈር እዚህ ላይ ይሄው። ይሄ ደግሞ ለበርሚ ኮምፖስት የሚያስፈልገን የተሳቦትል ነው። ዘስሽኝን ሁሉንም ነገር አሟልቻለሁ። ያለ ቁሳቁስንም መቻረሎችን አሟልቻለሁኝ። ሀሌለው የተለየ የበርሚል ኮምፖስት ጥቅሙ ምን እንደሆነ ብትገልጭልኝ። ይ በርሚል ኮምፖስት ማለትም ምን ማለት እንደሆነ ኢየሱስን ብትገልጭልኝ። በርሚ ኮምፖስት ማለት በተሳቦ ቦትሎች አማካኝነት የዕለት ተዕለት እንቅስቃሴ የሚሰራ ጥራቱን የጠበቀ ኮምፖስት ማለት ነው። ሁለት አይነት የበርሚ ኮምፖስት አዘገጃጀት አለ። አንደኛው የበርሚ ኮምፖስት ከገንዳ በታችና ሁለተኛው የበርሚ ኮምፖስት አዘገጃጀት ከገንዳ በላይ ነው። ከገንዳ በታች አይመከርም። ምክንያቱም አንደኛ የአየር ዝውውር አይኖርበትም፣ ሁለተኛ ገንዳው ላይ ውሃ ይቆታነኝ፣ ሶስተኛ ደግሞ ወጭንም ይጨምራል። ግን እኛ የምናዘጋጀው ከገንዳ በላይ የሆነ የበርሚ ኮምፖስት አዘገጃጀት ነው። እሱም ሲባል ጥቅሙ ምንድን ነው? አንደኛ ወጭን ይቀንሳል፣ ሁለተኛ የተባይ በሽታን ይቀንስልናል፣ ሶስተኛ የአፈር ለምነትን ይጨምራል። የአፈር ለምነት ስንባል ይሄ አሲዳማ አፈሮችን
ለማከm ይረዳናል ፍተኛ የሆነ ኦርጋኒክ የሆነ ማዳበሪያ ወይም ደግሞ የተፈጥሮ ማዳበሪያ እናገኛለን ነው ደግሞ አውጭ ምንዛሬ እንድናለን አውጭ ምንዛሬ ሲባል ሌሎች ማዳበሪያዎች ማለት ዩሪያና ከዳብ ከሱ ለመዳር ያገለግለናል አካባቢው ተስማሚ ነው ለሁሉም የሰብል አይነቶች ያስፈልጋናል ቨርሚ ኮምፖስት ጥቅሞቹ እነዚህ ናቸው ተጨማሪ የምነግርህ ቨርሚ ኮምፖስት ከኮምፖስት ሚለየው አንደኛ ከሁለት እስከ 3 እጥፍ ጥራቱን የጠበቀ ነው ም ሲባል ዩሪያና ከኤንፒኤስፒ በ9 ንጥረ ነገሮች ቨርሚ ኮምፖስት ይበልጣል ሻቶ ዘላለም ትናንትና በተነጋገርነው መሰረት ያው አልገውን ጀምረን ያገኘውተኝ ደስ ይላልኝ አንተም ያናጽነት ሙያ ስላለህ ባልኩ መሰረት ያው ለከታህ እንትን ብላን ግን ለማሳየት ያክል ከመሬት በላይ ከዚህ እስከዚ 50 ሴንቲሜትር ነው ከመሬት እስከ አልጋው እስከሚሰራበት ካልጋው እስከ እዚ ያለው 50 ሴንቲሜትር ነው ማለት ጥልቀቱ የሚወሰንበት ነው እቺ ደግሞ ስፋቷ ሴንቲሜትር ነው ዝመቱ ግን እንደ አለን ግባት ይወሰንም የኛ ግን ያው ካለን ግባት አንጻር 2 ሜትር አድርገናል 2 ሜትር ማለት ከዚ እስከዚ ነው ያው ደስ ይላልኝ አቶ ዘላለም ያው በድጋሚ የሰጠውን ተልኮ ፈጽመ ስላገኘው ያው አመሰግናለሁ ጥታ ወደ ቨርሚ ኮምፖስት አድርገን ከመጀመሪያ እስከ መጨረሻ ዝግጅት እንዳለብን ከፕላስቲክ ማንጠፉ ጀምረን እስከ ድርዳሮ ሁንም እንዴት እንደምንጨምር ቀጥታ ወደ እንሄዳለን አሁን ቀጥታ ወደ ፕላስቲክ ማንጠፍ ነው ፕላስቲኩን ያነጠፍን ነው ያው ፕላስቲኩ ተልተሎ በሉ አንጥፉት ፕላስቲክ ማንጠፍ የሚጠቅመን አንደኛ ታች ያለው ገለባም ወይም ደግሞ የከፍት ፍጉ ከታች በኩል እንደንጠፈጠፍብን በውስጡ ካርበን የሚባል ንጥረ ነገር ስላለው ለሱ ነው የሚጠቅመን ሻውን ፕላስቲኩን አንጥፈና ነኝ ቀጥታ ወደ ገለባ ማንጠፍ ነው ገለባም እናጥፈው በ10 ሴንቲሜትር ወይም ደግሞ በዚህ እጃችን አንድ መዳፍ ነው ስለዚህ አሁን በስሷ ገለባዋን ያነጠፍን ነው የኔ ዓለም ስሞት ቆይኛ አንዳቤት የኔ ዓለም ስሞት የሚያስፈልገው አንደኛ እንደ ጉዝጓዝ ነው ግን መጨረሻ ላይ ከበሰበሰ በኋላ የረሳ ቦትሎች ይመገቡታል ግን መጀመሪያው ላይ የምናደርገው እንደ ጉዝጓዝ ነው ጥቅሙ ማለት ነው ቆይኛ አንዳቤት ወጣው በማኛው ሽርፋው በሰንዴ የሚያስተነከው ወክቱ ከባዳ ማርከፎ ከታዛ የማይለየው ሳበላ ሲያንጨምረው የከፍት ፍግ ነው የከፍት ፍጉ የርጥበት መጠኑ ከ60 እስከ 70% መሆን አለበት ነው የምናየው ይሄው በጣም ደረቀ በጣም እንትን ያልሆነ የከፍት ፍግ ነው ተጠምቆ የማይነሳው ደግሞ ለማብላላትና በቀላሉ ያደረግነው ነገር በደንብ በስብሶ የተሳቡ ትሎች ይመገቡትና የቀረው ቅሪታ ካል ያው ለኮምፖስቱ ስለሚጠቅመን ለዛ ነው የሚያስፈልገን ጋብነው ገመያ ወናት ነው ማንጀቱ ያንዳቤት የሰው ረነይ ነይማ ቀጥታ ያው የከፍት ፍጉን ጨርሰና ነኝ ወደ አፈር ነው የሚሄደው ጨምሮ አፈሩን አፈሩ የሚጠቅመው በውስጡ ያሉት ኒውትሮንቶችና ለተሳቦ ትሎች በቀላሉ እንዲመገቡት ይረዳናል እና ዋናው ነገር ለነሱ ምግብነት ስለሚውል ብዙን ጊዜም ስለሚራቡበት ያው የአፈር ጨምራለን አፈሩን ያው በስሱ የከፍቱን ፍግ ያለበስን ነው አፈሩም ያው ትን ጥበት አለው ያቱም አሁን ክረምት ስለሆነ የጫካ አፈሩ ጥበት አለው እሺ አቶ ዘላለም እንዴት ነው የምነግራችሁ ነገር እየገባችሁ ነው ካንተ ጋርና ከአብሮ ከሚሰሩ አጋሮች ጋራ እየገባ ነው አዎ የመጀመሪያ ደረጃ ድርደራ ድርድረና ነኝ ከገለባ ፍግ አፈር አሁን ደግሞ ያው የሰራናት 50 ሴንቲሜትር ስለሆነች ጥልቀቷ እሷ ስላልሞላችልን አሁንም ፍግ እንጨምራለን በስሱ ግን ሲደረደር መጠቅጠቅ የለበትም ይሄ የሚደረደረው ሳቁሱ መጠቅጠቅ የለበትም ምክንያቱም እንደፈለገ እየተዛዋወረ ተሳቦ ትሎች እንደ ስለሚመገቡት በቀላሉ ከቦታ ቦታ እንዲቀሳቀሱ ፍጉን ስናደርግ ወይም ደግሞ አፈሩን ስናደርግ እዚህ ላይ መጠቅጠቅ የለበትምና ከውጭ ላይ ሆነን ነው
መጨመር ያለብን። ነገር አሁን ጨርሰናል። መጨረሻ ላይ አፈሩን ደርድረናል። ነገር ግን አሁን ላይ ክረምት ስለሆነ ውሃ እናርከፈክፈው። ግን በዚህ ላይ አሁን እየደረደርነ ስለሄድነ ከ15 እስከ 30 ዲግሪ ሴንቲግሬድ ሙቀቱ ከበለጠ ክረምትም ቢሆን ውሃ መርከፍከፍ አለበት። ምክንያቱም ከፍተኛ ሙቀት አለው። ተሳቦ ትሎች ስለሚሞቱ ውሃ ማርከፍከፍ አለብን። ስለዚህ ትሉን የምንጨምረው እዚህ ጋር ነው። እዚህ ላይ እንጨምርና እየበላ ወደዚህኛው ቦታ ላይ ይሄዳል። ያ የቀረው የትሉ አር ኮምፖስት ይሆናል። ግን ይሄን እየበላው ሲሄድ በሳምንት ሁለት ጊዜ መጨመር አለበት። ቁሳቁሱ እሱ ምንድነው ከ5 እስከ 10% ለራሱ ለሰውነት ምግብነት ይውላል። ቀሪው ግን ጥራቱን የጠበቀ ኮምፖስት ስለሚሆንልን በሳምንት ሁለት ቀን ቁሳቁስ መጨመር አለብን። ስለዚህ በበጋ ወራት ላይ ይሄን የተዘጋጀው አልጋ አመቱን ሙሉ ለበርሚ ኮምፖስት ለማዘጋጀት ይረዳናል። ነገር ግን በበጋ ወራት ላይ ወዲያውኑ ትሉን አንጨምርም። ምክንያቱም ይሄ በውስጡ ከፍተኛ ሙቀትና አሞኒያ የሚባል ጋዝ በውስጡ ስላለው እሱ ተኖ እስካልቅ ድረስ ለአራት ተከታታይ ቀን ውሃ ካጠጣን በኋላ ይሄ የተደረደረውን ቁሳቁስ እዛ በኋላ ትሉን እንጨምራለን። እናጠጣ ያው ውሃውን ለማሳያ ያህል ነው እንጂ አሁን ላይ ውሃ እናርከፈክፍም። ምክንያቱም በቂ እርጥበት ስላለን ያው ውሃውን በእንትን እያለ እንዲያርግ እናርከፈክፋለን። በበጋ ወቅት ላይ ያው ትሉን እዚህ ላይ እንጨምራለን። ትሉ ስንጨምር እንዳለን የትል መጠን ነው። አሁን ትሉን እየጨመርን ነው። ያው ትሉ እዚህ ላይ እንትን እያለ ነው። በስሱ ስለደረደር ነው ቁሳቁሱን ያው ወደ ተለያየ ቦታ እየተዘዋወረ ይበላዋ ነኝ። ከጨረሰ በኋላ ይህን በልቶ ይህን ትሉ ወደዚኛው በኩል ይሄድልናል። የቀረውን በየሁለት ሳምንቱ ነው ኮምፖስቱ የሚታፈሰው። መገላበጥ አይችልም፣ አይገላበጥም። አንድ እንዳስቀመጥ ነው ነው ትሉ ከበለው በኋላ ከሁለት ሳምንት በኋላ ትሉ ወደዚህ በኩል ይህንን ጨርሶ ወደዚህ በኩል ሌላ ምግብ ፍለጋ ስለሚሄድ ይህንን ኮምፖስት አንስተን ያው ለጥቅም እናውለዋለን ማለት ነው። ያው የትሉ እያያችሁት ነው እየገባ ነው። አቶ ዘላለም እንዴት ነው? ጥያቄ ካለ ከዚሁ ላይ በደንብ መጠየቅ አለብህ። ይህ አሁን በሁለት ሳምንት ይለቀዋል ወይ ነው? ትሉ ለቆት ወደዚያ ይሄዳሉ በሁለት ሳምንት ውስጥ? ይህን ከበለው በኋላ ወደዚህ ሌላ ቦታ ላይ ስላለ ትሉ እነዚህ ላይ ስለጨመር ነው ሌላ ምግብ ይህን በልቶ ስለጨረሰ ሌላ ምግብ ፍለጋ ስለሆነ ወደዚህ ስለሚሄድ ችግር የለውም ይለቀዋል። ከዚህ በመቀጠል ግን ይሄንን ጨምረን ሁሉን ነገር ቁሳቁሱን ደርድረን መተው አንችልም። ምክንያቱም ከዚህ ላይ ጥላ ያስፈልጋል። አንደኛ ከፍተኛ ሙቀት ካለው ትሉ ይሞታል። ሁለተኛ አሁንም ቅዝቃዜ መኖር የለበትም። ይሄ ያለውን ነገር የትሉን አደራደር ጨርሰናል። አሁን ላይ ከዚህ ላይ ለሙቀቱም እንዲከላከልልን የተመጣጠነ ሙቀት ወይም ደግሞ የተመጣጠነ ቅዝቃዜ እንዲያገኝ ከዚህ ላይ ይህንን ፕላስቲክ እንሸፍነዋለን። ቀጥታ አሁን ወደ ፕላስቲኩ እንሄዳለን። ከዚህ ላይ ትሉ አለ። መጨረሻ ላይ ትሉን አንተ በእጅህ ወደ አንድ በኩል እንትን ትሸክፍና ሌላ ሰው ግን ዛሬ ብድግ አድርገህ ትል መስጠት የለብን። ምክንያቱም ትሎቹ በጣም መራባት አለባቸው። አንድ የትል እድሜ ምቹ ሙቀትና ምቹ ቅዝቃዜ የተመጣጠነ የአየር ንብረት ካገኘ እስከ 220 ቀን ይቆያል። 220 ቀን ከቆየ አንዱ ትል ከ300 እስከ 400 ሌላ ትል ተክቶ ይሞትልናል። እንደዛ ስለሚሆን አንተ ከሁለት ወር በኋላ ላይ ለወንድምህ ወይም ደግሞ ለሌላ ጉረቤት ልትሰጥ ብትፈልግ ከዚህ ቦታ ላይ ሁሉንም ሳይሆን ያው የተራበውን መሸጥ ብትፈልግ አንድ የገቢ ምንጭ ስለሆነ ከዚህ ላይ ወደ አንድ በኩል አጠራቅመህ መሸጥ ትችላለህ ነው። ከመጀመሪያው ጀምረህ አደራደሩ ንገረኝ። ባሳየሽን በነገርሽ መሰረት ከዚህ ከመሬት አዚህ ሀተይ ተነስቼ እስከዚህ 50 ሴንቲ አዚህ ተነስቶ እስከ መደርደሪያው 50 ሴንቲ በዚያኛው 50 ሴንቲሜትር ስፋት አዚህ ቁመት እስከዚያ 2 ሜትር አርገን ያው ባልሽነ መሰረት ነው ያዘጋጀ ነው። አዚህ አለግተን ጣውላዎችን ደረደርነ። አጣውላው በበላይ ፕላስቲክ አለበስነ። ከፕላስቲኩ በበላይ ያው ገለባ ጀመርነ። ገለባው በበላይ የከብቶችን ፍግ፣ ከፍጉ በበላይ አፈር ጨመርነ። ምንም ደግሞ ስላልሞላልን ደግሞ ደግመን ስንጀምር አሁንም በበላይ ገለባ ያቆማል። ከብቶችን ፍግ አረግነ፣ በበላይ አፈር እያረግነ አሞላላችን ዘዴም እንደዚያ ነው። ረሻ ላይ እዚያ ትላ ትሉን አረግነ። አሁን ቤቷን ኬንደዋልና ለብስ ነው በዝግጁ ላይ ያለን።
መሰረት እንግዲህ ቤቱንም ሁሉንም ሰርተና ማልተናል እንግዲህ ጥንሚል ኮምፖስቱ ምንድን ጥንቃቄ እንዳለ ተነጠምሪናል። አንደኛ ከፍተኛ ሙቀት በሚሆንበት ሰዓት ላይ ትሎቹ ሊሞቱ ስለሚችሉ ውሃ መጠጣት አለበት። ሁለተኛ አሁንም ጉንዳን መኖር የለበትም። ጉንዳን ከስር ካለው ከመጣ እንደምንም ብለ ያን ጉንዳን ማስወገድ አለበት። ሶስተኛ አይጥም ከዚህ ውስጥ ላይ መግባት የለበትም። አራተኛ ከወፍ ወፎች አብዛኞቹ ትላትሎችን ነው የሚመገቡ። የነትል ደግሞ በጣም ይወዱታል ለወፎች ማለት ነው። ከፍተኛ የሆነ ዝናብ መግባትም የለበትም። አሁን በጣም ቅዝቃዜና ዝናብ ከመጣው ትሎቹ በቀላሉ የመሞት ግር አለ። ስለዚህ እነዚህን ጥንቃቄ ማድረግ አለብህ። እሺ አቶ ዘላለም ያው በለቱ በዛሬው ለት በቀጠሯችን መሰረት ስለ ቨርሚ ኮምፖስት እንተጋርና ካጋራ ካላቶች እንዲሁም ከጓደኞቹ ጋራ ያው ተማምረናል። ሌላ ጊዜ ያው መጥቼ አይዋለው። ያው ሰላም ሁን። እሺ መተሽ ትምርት ተሰጭነ በመዋልሽ አሰግናለሁ። አትጥቂ ረኔ ከዋልካ ካንዳ ቤት ረኔ ፍርቱ ኮምፖስትን ስናዘጋጅ የሚያስፈልጉን የትግበራ ነጥቦች አሉ። አንደኛ የትግበራ ነጥብ ማሳ መረጣ ነው። ማሳ ስንመርጥ ወፍ የሌለበት፣ ጉንዳን የሌለበት፣ አይጥ የሌለበት፣ እንደውም ምስጥ እንለዋለን እሱ የሌለበት መሆን አለበት። ሁለተኛ የትግበራ ነጥብ ቁሳቁስና የሚያስፈልጉ የልማት መሳሪያ ያስፈልጉናል። ሶስተኛ የትግበራ ነጥብ የምንለው ገንዳውን ማዘጋጀት ነው። አልጋውን ስናዘጋጅ ቨርሚ ኮምፖስት እንደኛ የመረጥ ነው ከምድር በላይ ነው። ከምድሩ እስከ አልጋው ካለብ ያለበት 50 ሴንቲሜትር ነው። እንደገና ደግሞ ከዚህ ካልጋው እስከዚህ እስከ መደርደሪያው ያለው አሁንም 50 ሴንቲሜትር ነው። አሁንም ይቺ ወርድ ምንላት 50 ሴንቲሜትር ናት። እዚህ ከምናየው ጀምረን ይሄ የወርዱ ከዚህ ጀምረን እናንተ እስካላችሁበት እስከዚህ በኩል እንደኛ 2 ሜትር ነው ያደረግነው። ግን 1 ሜትር ማድረግ ይቻላል፣ ከዛ በላይ ማድረግ ይቻላል። ምክንያቱም የሚወሰነው እንዳለን ግብአት ወይም ደግሞ እንዳለን ቁሳቁስ ነው። አራተኛ የትግበራ ነጥብ መጀመሪያ ላይ ከስር ገንዳው ላይ ፕላስቲክ እናነጥፋለን። ጥለን በ10 ሴንቲሜትር ገለባ እናረጋለን። ከዛ በመቀጠል የከብት ፍግ እንጨምራለን። ከዛ በመቀጠል አፈር እንጨምራለን። ነገር ግን ስለማይሞላልን እንደገና ከፍግ ጀምረን እስከ አፈር እንጨምራለን። መጨረሻ ላይ ገንዳው ከሞላልን በኋላ ትል እንጨምራለን። ትል ስንጨምር ግን ዛሬ ክረምት ስለሆነ እርጥበቱ ከ60 እስከ 70% ስለሆነ የእርጥበት መጠኑ ተሳቦ ለትል በጣም ተስማሚ ስለሆነ ዛሬውኑ ትሉን ጨምረናል። ነገር ግን በበጋ ወቅት ከሆነ እስከ 4 ቀን ባለው ውስጥ ውሃ በማጠጣት በአራተኛው ቀን መጨመር አለብን። ለአምስተኛ የትግበራ ነጥብ ቨርሚ ኮምፖስት 15ኛ ቀኑ ይሸከፋል። ወደ ማሳ የሄዳነኝ ከ20 እስከ 30 ኩንታል ለአራት ጥማድ ያስፈልገናል። እነን ጥራቱን የጠበቀ የቨርሚ ኮምፖስት ከተጠቀምነ ከዩሪያ ማዳበሪያና ኤንፒኤስፒ ያስፈልገንም። በመጨረሻ ለአርሶ አደሩ መናገር የሚፈልገው አዲሱን የቨርሚ ኮምፖስት ቴክኖሎጂ በመጠቀም ምርትና ምርታማነትን ለመጨመር እንዲሁም የሰብል በሽታን እንዲሁም የአሲዳማ አፈርን በመከላከል ከዝቅተኛ ወጭ ጋር መጠቀም ቨርሚ ኮምፖስትን ማዘጋጀት ይችላል። ስለ ቨርሚ ኮምፖስት መረጃ ከፈለጉ 8028 ይደውሉ ወይም ደግሞ የአካባቢውን የግብርና ባለሙያ በማግኘት ያማክሩ። አዳመጣችሁኝ አመሰግናለሁ። ረኔ ከገንታ ድርገበስ ረኔ ምርቱን ከማመሽ ረኔ አንድራ ቤት ላይ ልኑር ረኔ ጎጆ ይገልሽ የኔ ዓለም ስሞት ቆይኝ አንድራ ቤት የኔ ዓለም ስሞት ቆይኝ አንድራ ቤት አዝመራው ትዛለይ ከምሩ ላለኝ ሸጋው ያንድራ ቤት ሰው እርጎ የመሰለ